የሐዋሳ ከተማ ከንቲባ የግል ጠባቂ ጋርድ የጠለፋት ልጅ ይዞ ወደ ትውልድ ቀዬው ሀገረ ሰላም ከተማ ሲገባ ደማቅ አቀባበል ተደረገለት። በሐዋሳ ተፈጽሟል ስለተባለው ዘመናዊ የጠለፋ ድርጊት እጅግ አስደንጋጭ መረጃዎችም እየወጡ ይገኛሉ። ጉዳዩ በሐዋሳ ከተማ ከተከሰተ አንድ ሳምንት ያስቆጠረ የአንድ እንስት በከተማዋ ከንቲባ ጠባቂ መጠለፏንና በዚህም ቤተሰቦች ከፍተኛ ጭንቀት ውስጥ መግባታቸውም ተሰምቷል። የቅርብ ሰዎች እንዳሉትም ድርጊቱን ፈጽሟል የተባለው ግለሰብ በሁለት የመንግስት ተሽከርካሪ መኪና ከስራ ገበታዋ ስትወጣ ጠልፏት ይዟት ከአካባቢው ተሰውሯልም ተብሏል። በምስሉ ላይ የምትመለከቱት የባለስልጣኑ ጠባቂ ወደ ትውልድ ቀዬውም ሲያቀና የጀግና አቀባበልም ተደርጎለታልም ብለዋል። ዛሬ ነገ ድምጿን እንሰማለን በሚል በተስፋ ሲጠባበቁ የነበሩት ቤተሰብም ከአጋች አንድ የስልክ ጥሪም ይደርሳቸዋል። ልጃችሁ እኔ ጋር ነች፣ በቅርቡም ሽማግሌ እልካለሁ፣ በግዴታ ተቀበላላችሁ የሚል እንደነበር ለቤተሰቦቿ ቅርበት ያላቸው ሰዎችም ተናግረዋል። እንደ ፖሊስ መረጃ ከሆነ ድርጊቱን የፈጸመው ግለሰብ በማፈላለግ ላይ እንደሚገኙ እንዲሁም ከሐዋሳ አቅራቢያ ወደምትገኘው ሀገረ ሰላም ማቅናቱንም አረጋግጠዋል። ነገር ግን ከውስጥ ለባለስልጣኑ ጠባቂ መረጃ ቀድሞ እየደረሰው በመሆኑ ፖሊስ ይገኝበታል ብሎ ያሰበበት ስፍራ ቢሰማራም ቦታውን መቀየሩንም ተናግረዋል። ይህም ስራውን አክብዶብኛልም ብለዋል። የልጅቱ መጥፋት ተደማምሮ በርካታ የሚዲያ ሽፋን በማግኘቱ አጋቹ ለመሰወሩ ዋነኛ ምክንያት እንደሆነም ተናግረዋል። የግል ጠባቂው ከዚህ ቀደም በልጅቷ ላይ የተለያዩ ማስፈራሪያና ዛቻዎችን የሚፈጽም ቢሆንም እንዲህ ያደርጋል ብሎ የጠበቀ ማንም አልነበረም። ይልቁኑ በቅርብ ልትሞሸርሽር ጉድር እያለች ትገኝ ነበርም ተብሏል። አንድ ታጋችን የሚያውቃት ሰውም እንደተናገረው ከመሬት ተነስቶ ሊያውም በከተማዋ ፈጽሞ ሊደረግ የማይችል ድርጊት ሊፈጽም የቻለው ሁለቱም ትውውቅ ስላላቸው በግልጽ እንዲህ ነው የምንለው ነገር ባይኖርም ከስራዋ ጋር የተያያዘ ነውም። እሱ እንደሚወዳት በተደጋጋሚ ነግሯታል፣ በስልክም ያወሩ ነበር ሲልም ተናግሯል። አሁን ግን ቤተሰቦቿ በእጅጉ ተጨንቋል። ይህም የከተማዋን ገጽታ ማበላሸት ነው የሚባለው ትርክት አይገባኝም። ይሄ የሰውነት ጉዳይ ነው። ዛሬ በዚች ልጅ ላይ የተፈጠረው ነገር ነገ በእኔ እህት እንደማይከሰት ማረጋገጫ የለኝምም ብሏል። እንደሚሰማውም ፖሊስ ከአቅሙ በላይ ሆኖበታል። ቀድሞ መረጃ እየደረሰው በመሆኑ ጠባቂው ለማግኘት አዳጋች አድርጎታል። ይሄ ፊልም የመሰለ ድርጊት ዝምታ ተመርጦ እስካሁን ምላሽ አለመሰጠቱ እርስ በርሳቸው መፈራራት እንዳለባቸው ያሳብባልም ብሏል። በአማራ ክልል መከላከያ ሰራዊት ትምህርት ቤቶችን ለካምፕ መጠቀሙ ለትምህርት መቋረጥ ምክንያት ሆኗልም ተባለ። በአማራ ክልል ሰሜን ሸዋ ዞን የተለያዩ አካባቢዎች በመከላከያ ሰራዊትና በፋኖ መካከል በሚደረጉ ውጊያዎች ምክንያት የተወሰኑ ትምህርት ቤቶች የመማር ማስተማር ሂደት ማቋረጣቸውን ኤምኤስ ከአካባቢው ነዋሪዎችም አረጋግጣለች። በዚህም የመጀመሪያ ደረጃ ትምህርት ቤቶች የአገር መከላከያ ሰራዊት እንደ ካምፕ እየተጠቀመበት በመሆኑ የትምህርት ስርዓቱን መቋረጡንም ተገልጿል። ለአብነትም በሰሜን ሸዋ ዞን ጣርማበር ወረዳ የጭራ ሜዳ የመጀመሪያ ደረጃ ትምህርት ቤት በተለያዩ ወቅቶች የመከላከያ ሰራዊት እንደ ካምፕ እየተጠቀመ በመሆኑ የትምህርት ስርዓቱ ተቋርጦ ነው የተገኘውም ተብሏል። የሀገር መከላከያ ሰራዊት በአካባቢው ሕግ ለማስከበር ሲንቀሳቀስ ትምህርት ቤቱን በየጊዜው እንደ ጦር ካምፕ ይጠቀመዋል የተባለ ሲሆን ከሐሙስ ግንቦት 10 2015 ዓ.ም ጀምሮ ወደ ትምህርት ቤቱ የገቡት የሀገር መከላከያ ሰራዊት አባላትና ተሽከርካሪዎች እስካሁን ከትምህርት ቤቱ እንዳልወጡም ተገልጿል። በተጨማሪም በአካባቢው በተደጋጋሚ በፋኖና መከላከያ ሰራዊት መካከል በሚከሰተው ውጊያ ከአንደኛ እስከ ስምንተኛ ክፍል ላሉ ተማሪዎች አገልግሎት የሚሰጠው ሾላ ሜዳ አንደኛ ደረጃ ትምህርት ቤት እንዲሁም ከአንደኛ እስከ 12ኛ ክፍል የሚያስተምረው አርማንያ አንደኛ ደረጃና ሁለተኛ ደረጃ ትምህርት ቤት ማስተማር ካቋረጡ ከአንድ ወር በላይ እንደሆናቸው ለማወቅም ተችሏል። ትምህርት ቤቶችን ለአንድ ቀንም ቢሆን የወታደር ማዘዣ ጣቢያ ማድረግና በትምህርት ቤቱ አጥር ግቢ ውስጥ የአገር መከላከያ ሰራዊት መኪናዎችን ማቆም በሕፃናት ላይ የሚፈጥረው ስነ ልቦናዊ ተጽዕኖ አስከፊ እንደሆነ እና አእምሯቸው በትምህርት ሳይሆን በሌላ አላስፈላጊ ነገር እንዲቀረጽ እያደረጋቸው እንደሆነም የአካባቢው ነዋሪዎች ተናግረዋል። የጣርማበር ወረዳ የትምህርት ጽሕፈት ቤት የአገር መከላከያ ሰራዊት አባላት የአካባቢውን ሰላም ለማስጠበቅ ሲንቀሳቀሱ ከአንድ ቀን ላልበለጠ ጊዜ ትምህርት ቤቶችን እንደ ማዘዣ ጣቢያ እንደሚጠቀሙ ጠቅሶ ተማሪዎች ከሳምንት አንድ ቀን ሰራዊቱ ሲመጣ ካልሆነ በቀር ትምህርታቸውን እየተከታተሉ ነው ሲል ለአዲስ ማለዳ ድምፅ ገልጿል።
ጽህፈት ቤቱ አክሎም የጭራ ሜዳ አንደኛ ደረጃ ትምህርት ቤት ተማሪዎችን በተረጋጋ መንፈስ ትምህርታቸውን እንዲማሩ የማዘዣ ጣቢያዎች ወይንም የአገር መከላከያ ሰራዊት አባላትና ተሽከርካሪዎች ከትምህርት ቤቱ እንዲወጡ እንደሚደረግ ነው የገለጸው። በትግራይ ከ500 በላይ ትምህርት ቤቶች በኤርትራ ኃይሎች ቁጥጥር ስር ናቸውም ተባለ። በትግራይ ክልል ከ500 በላይ ትምህርት ቤቶች በኤርትራ ኃይሎች ቁጥጥር ስር በሚገኙ አካባቢዎች በመሆናቸው ትምህርት መጀመር አለመቻሉን የክልሉ ትምህርት ቢሮም አስታውቋል። በክልሉ የተወሰኑ አካባቢዎች በኤርትራ ኃይሎችና በሌሎችም አንዳንድ ታጣቂዎች ቁጥጥር ስር በመሆኑ ትምህርት ማስጀመር አልተቻለም ያለው ቢሮው ማስተማር የጀመሩ ትምህርት ቤቶችም ከፍተኛ የሆነ የትምህርት ቁሳቁስ እጥረት እንዳለባቸውና በመቶ ሺዎች የሚቆጠሩ ተማሪዎችም ከትምህርት ገበታ ውጪ መሆናቸው ለዶቼ ቬለ ገልጸዋል። በትግራይ ክልል የሚገኙ ትምህርት ቤቶች ትምህርት ከመጀመሩ ከሁለት ሳምንታት በላይ ባስቆጠራቸውን የገለጸው የክልሉ ትምህርት ቢሮም ነገር ግን ከ200 በላይ የሚሆኑ ትምህርት ቤቶች በመቶ ሺዎች ለሚቆጠሩ ተፈናቃዮች መጠለያ በመሆናቸው ትምህርት ማስጀመር እንዳልተቻለ ነው የገለጸው። በአንዳንድ አካባቢዎች ትምህርት የተጀመረ ቢሆንም የቁሳቁስ እጥረት በማጋጠሙ በርካታ ተማሪዎች ደብተር፣ እስክሪብቶ እና መጽሐፍቶችን ማግኘት እንዳልቻሉም ቢሮው አስታውቋል። ከትምህርት ቁሳቁስ እጥረት በተጨማሪ የተማሪ ወላጆች የትምህርት ቁሳቁስ ለመግዛት የአቅም ማነስ፣ ማህበራዊ እና ኢኮኖሚያዊ ችግር መፍጠሩን በመጥቀስ ዳግም በተጀመረው የትምህርት ስርዓት ከ2.4 ሚሊዮን በላይ ተማሪዎች ትምህርት እንደሚጀምሩ ቢጠበቅም በመቶ ሺዎች የሚቆጠሩ ከትምህርት ገበታ ውጪ ናቸውም ተብሏል። የትግራይ ክልል ትምህርት ቢሮ ለመማር ማስተማር ሂደቱ የቁሳቁስ እጥረት አጋጥሞናል በሚል ባወጣው መሰረትም አንዳንድ ደጋግ ማህበረሰቦች ድጋፍ እያደረጉ መሆናቸውን የገለጸ ሲሆን በተለያዩ ታጣቂ ኃይሎች ተይዘው የሚገኙ ቦታዎችን በአፋጣኝ በማስለቀቅ ከ500 በላይ ትምህርት ቤቶችን ማስተማር እንደሚጀምሩ ማድረግ ይገባልም ተብሏል። በማዕከላዊ ጎንደር ዞን እስረኞችን ለማስመለጥ በተደረገ ሙከራ የአራት ታራሚዎች ሕይወት አለፈ። ለ20 ደቂቃ የተኩስ ልውውጥ ተደርጓል። አራት በወንብድናና ዝርፌ ጥፋተኛ የተባሉ ታራሚዎችም አመልጠዋልም ተብሏል። በማዕከላዊ ጎንደር አለፋ ወረዳ ማረሚያ ቤት የሚገኙ ታራሚዎችን ለማስመለጥ በተደረገው የተደራጀ ሙከራ አራት ታራሚዎች መሞታቸውን የወረዳው መንግስት ኮሚኒኬሽን ተወካይ ኃላፊ አቶ ቆየ ብርቁም ተናግረዋል። ድርጊቱ ቅዳሜ በግምት ከሌሊቱ 7 ሰዓት ከ15 ደቂቃ ላይ በወንዶች ማረፊያ ክፍል በኩል ከውጭ ወደ ማረሚያ ቤቱ በተወረወረ የእጅ ቦምብ ጥቃቱ መፈጸሙን ኃላፊውም ገልጸዋል። በዚህም በድምሩ በ20 ታራሚዎች ላይ የአካል ጉዳት መድረሱን አክለው በ12ቱ ላይ ቀላልና በ8ቱ ላይ ደግሞ ከባድ የአካል ጉዳት መድረሱንም ተናግረዋል። ታራሚዎችን ለማስመለጥ በመጣው ኃይልና በማረሚያ ቤቱ ጥበቃ ፖሊሶች መካከል ለ20 ደቂቃዎች የተኩስ ልውውጥ የተካሄደ መሆኑን ኃላፊው ገልጸው አራቱ ታራሚዎች ማምለጣቸውንም ገልጸዋል። ካመለጡት መካከል ሁለቱ በወንብድና እና ሁለቱ በከባድ ዘረፋ ተከሰው ፍርድ የተሰጠባቸው እንደነበሩም ተገልጿል። ከባድ የአካል ጉዳት የደረሰባቸው ታራሚዎች ባህር ዳር በሚገኘው የፈለገ ሕይወት ሪፈራል ሆስፒታል ሕክምና እያገኙ መሆኑን የጠቀሱት ሲሆን ሌሎች 12 ቀላል ጉዳት የደረሰባቸው ደግሞ በወረዳው ሆስፒታል ሕክምና ማግኘታቸውንም ተናግረዋል። ሌሎች ታራሚዎችን በማረቢያ ቤቱ የሚገኙ መሆናቸውንም አክለው ከእስር አመለጡ የተባሉ ሰዎችን በሚመለከትም የዞኑ ፖሊስ ኮሚሽን እና የወረዳው የጸጥታ አካላት ምርመራ እና ክትትል መጀመራቸው ነው አቶ ቆየ ብርቁ ጨምረው ለብስራት ሬዲዮ የተናገሩትም። እስራኤል የኢትዮጵያን አይሁዶች ችግር የሚፈታ ከፍተኛ ኮሚቴ ማቋቋሟን ገለጸች። እስራኤል ከኢትዮጵያ የሄዱ ቤተ እስራኤላውያን ችግር የሚከታተልና ምላሽ የሚሰጥ በሚኒስትር ደረጃ የሚሰራ ኮሚቴ ማቋቋሟንም ትገልጻለች። የኮሚቴውን መቋቋም ባሳለፍነው እሁድ በነበረው ሳምንታዊ የካቢኔ ስብሰባ ላይ ይፋ ያደረጉት የአገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከኢትዮጵያ የመጡ እህት ወንድሞቻችን ችግር እንዲፈታ የተቋቋመው ኮሚቴ ከሌሎች ሚኒስቴር መስሪያ ቤቶች ጋር እገዛ ያገኛል ማለታቸውም ተሰምቷል። አክለውም ብዙ ችግር ሊኖር ይችላል፣ ሆኖም ኮሚቴው ኢትዮጵያውያን አይሁዶች ያሉባቸውን ችግር በሂደት እንዲፈቱ ይሰራል ነው ያሉትም። በቅርቡ በእስራኤል የሚኖሩ ቤተ እስራኤላውያን የአገሪቱ መንግስት ኢትዮጵያ የቀሩ ቤተሰቦቻቸውን ለማምጣት በጀት እንዲመድብና ሌሎች የሚያነሷቸውን ጥያቄዎች ምላሽ እንዲሰጥ በአደባባይ የተቃውሞ ሰልፍ አሰምተዋል። በዚህ ወር ውስጥም ከኢትዮጵያ ወደ ተስፋይቱ ምድር ለመግባት ሲሞክሩ በመንገድ ላይ ሕይወታቸውን ላጡ በሺዎች የሚቆጠሩ ቤተ እስራኤላውያን
በኢየሩሳሌም መታሰቢያ ዝግጅት የተካሄደ ሲሆን በርከት ያሉ የአገሪቱ ከፍተኛ ባለስልጣናት ዝግጅቱን ታድመዋልም ተብሏል። ከ4000 ያላነሱ ቤተ እስራኤላውያን ከ1970 እስከ 1980ዎቹ ባሉት ዓመታት ከኢትዮጵያ ተነስተው ሱዳን ውስጥ ወደተዘጋጀ መቀበያ ጣቢያ በእግር ለመግባት ሲሞክሩ በመግብ እጥረትና በበሽታ መሞታቸውም ተጠቅሷል። 90000 ገደማ ቤተ እስራኤላውያን በ1980 ወደ እስራኤል እንደገቡና በአሁን ወቅትም ከአጠቃላይ አገሪቱ ህዝብ 2% የሚሆኑ 166000 ገደማ ቤተ እስራኤላውያን መኖራቸውም ተመላክቷል። ሆኖም እስራኤል በሚኖሩ ኢትዮጵያውያን አይሁዶች የዘረኝነት ጥቃት እንደሚደርስባቸው እና ሌሎች ኢፍትሃዊ የሆኑ አሰራሮች ሰለባ እንደሚሆኑ መረጃዎችም ይጠቁማሉ። በትግራይ ክልል በአንድ ፓርቲ የተያዘውን ፖለቲካ እንዲቀየር እየታገልኩ ነው ሲል ነጻነትና እኩልነት ፓርቲ ገለጸ። ነጻነትና እኩልነት ፓርቲ በትግራይ ክልል በአንድ ፓርቲ የተያዘውን የፖለቲካ መድረክ እንዲቀየር እየታገልኩ ነው ሲልም አስታውቋል። የፓርቲው የትግራይ ክልል ቅርንጫፍ በመጪው ዓመት በክልሉ በሚደረገው ምርጫ ላይ እንደሚሳተፍ የገለጸ ሲሆንም በትግራይ ክልል የተበከለውን የፖለቲካ አየር እንዲስተካከል እንፈልጋለን ሲልም ገልጿል። ፓርቲው ትናንት ግንቦት 1 2015 ዓ.ም በሰጠው መግለጫም በክልሉ ያለውን አግላይ የፖለቲካ ባህል እንዲቀየር ነው እየታገልኩ ያለሁትም ሲል ጠቅሶ በጤነኛ የፖለቲካ ውድድር ለህዝባችን አማራጭ ለመሆን በቀጣዩ ምርጫ ጠንካራ ተወዳዳሪ ሆነን እንቀርባለንም ብሏል። የፓርቲው የትግራይ ክልል ቅርንጫፍ የተቋቋመው በቅርቡ ከፕሪቶሪያው ስምምነት በኋላ መሆኑን ለኤምኤስ የገለጹት የቅርንጫፉ አስተባባሪ መሐመድ ንጉስ ፓርቲያቸው በክልሉ ጊዜያዊ አስተዳደር ውስጥ ተሳትፎ እንደሌለውም ተናግረዋል። በትግራይ ክልል በተለይም በጦርነቱ ሳቢያ በተከሰተው ሰፊ ቀውስ በዋናነት ወጣቱ ተስፋ በመቁረጥ እግራቸው ወደ መራቸው በገፍ እየተሰደዱ መሆኑንም አስተባባሪውም ጠቁመዋል። በቅርቡ ባህር አቋርጠው ወደ መካከለኛው ምስራቅ ለመግባት ሲሞክሩ የነበሩ በርካታ የክልሉ ወጣቶችም በረሃ ላይ ሲሞቱ ተመልክተናል ያሉት መሐመድም ስለመሆኑም ይህ ሁሉ ችግር ተቀርፎ ዜጎች በሰላም እንዲኖሩ የወደሙ መሰረተ ልማቶችን በመገንባት ሁሉም ኢትዮጵያዊ ድጋፍ እንዲያደርግም ጠይቀዋል። በሌላ በኩልም ፓርቲው በክልሉ የወደሙ ትምህርት ቤቶችን ለመገንባትና ተማሪዎችንም ለማገዝ ፕሮጀክት ነድፎ እየተንቀሳቀሰ እንደሚገኝም ገልጸዋል። በመጀመሪያ ዙር 10000 ተማሪዎችን በቀጥታ ተጠቃሚ የሚያደርግ የድጋፍ ማሰባሰቢያ ዘመቻ መጀመሩንም በመግለጫውም አስታውቋል። ለዚህም በአገር ውስጥም ሆነ በውጭ ያሉ ወገኖች ትምህርት ቤቶችን ለመገንባትና ተማሪዎች ለትምህርት የሚያስፈልጋቸውን ቁሳቁስ ለማሟላት እገዛ እንዲያደርጉም ጠይቀዋል። ፓርቲው የተባበሩት መንግስታት ድርጅትን መረጃ ጠቅሶ እንደገለጸው በጦርነቱ ሳቢያ በትግራይ ክልል 85% የሚሆኑት ትምህርት ቤቶች ወድመዋልም እንዲሁም በአፋርና አማራ ክልሎች 4400 ትምህርት ቤቶች የተማሪዎች ወንበርና ጥቁር ሰሌዳ የላቸውም ብሏል። በትግራይ ክልል ከ2.3 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸው እንዲሁም በአንድ መማሪያ ክፍል ውስጥ ከ400 በላይ ተማሪዎች እየተማሩ እንደሚገኙም ተመላክቷል። በኢትዮጵያ ከጥቅምት 2013 ጀምሮ ለሁለት ዓመታት የዘለቀው ጦርነት በተለይም በአፋር፣ አማራና ትግራይ ክልሎች በሰው ሕይወትና በንብረት ላይ ከፍተኛ ጉዳት ማስከተሉም ይታወቃል። ይህ በእንዲህ እንዳለም የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትግራይ ክልል ምርጫ በአስቸኳይ እንዲካሄድም ጠይቀዋል። በፕሪቶሪያው ግጭትን በዘላቂነት የማቆም ስምምነት መሰረት በትግራይ የተቋቋመው ጊዜያዊ አስተዳደር ክልሉን መምራት የሚችለው ከስድስት ወር እስከ አንድ ዓመት በመሆኑ ዶክተር ደብረጽዮን በህወሓት የማህበራዊ ትስስር ገጻቸው ግንቦት 21 2015 ዓ.ም ባወጡ ጽሑፍ አስታውቀዋል። በፓርቲውና በጊዜያዊ አስተዳደሩ ሊሰራ የሚገባ ትልቁ ስራ የትግራይን ክልል በአስቸኳይ ማረጋገጥ ነው ሲሉም ተደምጸዋል። በዚህ ዙሪያ ከፕሪቶሪያ ከፕሬዝዳንት ጌታቸው ረዳ ጋር ተወያይተናል ያሉ ሲሆን መሬታችንን ወልቃይትና ራያን እንመልሳለን አሉ፣ ግን መቼ ነው የሚመለሰው ብለን ጠይቀናል። ካስረከቡንም ከክረምት በፊት መሆን አለበትም ብለዋል። የእርዳታ አቅርቦት ሌላው ያነሱት ጉዳይ ሲሆን ለምሳሌ በሽሬ የሚገኙ ተፈናቃዮች በአስር ወራት ውስጥ አንድ ጊዜ ብቻ እርዳታ ያገኛሉ ሲሉም ጉዳዩን በምሬት አንስተዋል። በአስተዳደርና በጸጥታ ጉዳይም የተጠያቂነት ጉዳይ አንስተዋል። ይሄ መቀዛቀዙ በአጠቃላይ በህዝባችን ዘንድ ተቀባይነት አላገኘም በማለት ለሰላም መጠንቀቅ ጥሩ ነው፣ ነገር ግን ግፍን በመናገር ለዓለም ማሳወቅ አለብንም ሲሉም ተደምጠዋል። ከኦሮሚያና ቤኒሻንጉል ጉሙዝ ክልሎች ተፈናቅለው ቀበሮ ሜዳ መጠለያ ጣቢያ የሚገኙ ተፈናቃዮች ህይወት እየጠፋ መሆኑም ተገለጸ።
በሰሜኑ ጦርነት በኦሮሚያ ክልል ወለጋ ዞኖች እንዲሁም በኒሻንጉል ጉሙዝ ክልል በተረጋጋሚ በሚከሰቱ ግጭቶች ተፈናቅለው በአማራ ክልል ማዕከላዊ ጎንደር ዞን በጎንደር ከተማ አቅራቢያ ቀበሮ ሜዳ መጠለያ ጣቢያ ተጠልለው የሚገኙ ዜጎች በሕክምናና በምግብ እጦት ሕይወታቸው እየጠፋ መሆኑን ተገልጿል። በሰሜን ኢትዮጵያ ክፍል የነበረው ጦርነት ከተጀመረበት 2013 ዓመተ ምህረት ጀምሮ በኦሮሚያና በኒሻንጉል ጉሙዝ ክልል በሚቀሰቀሱ ግጭቶች ቁጥራቸው 3000 የሚጠጉ ተፈናቃዮች በቀበሮ ሜዳ መጠለያ ጣቢያ የሚገኙ ሲሆን እስካሁን በረሃብና በምግብ እጦት የ9 ሰዎች ህይወት መጥፋቱን የተፈናቃዮች አስተባባሪ መላሽ ታከለ አዲስ ማለዳም ተናግረዋል። አክሎም ያካባቢው ማህበረሰብ ከሚዲያ ድርግላቸው ድጋፍ ውጪ መንግስት ለተፈናቃዮች የሚያደርገው ድጋፍ በጣም አነስተኛ መሆኑንም በመጥቀስ በአምስት ወራት አንዴ በአንድ ሰው 15 ኪሎ ግራም ስንዴ ብቻ እንደሚልክም ገልጸዋል። በቀበሮ ሜዳ መጠለያ ጣቢያ ከሚገኙ 2 አመታት በላይ ያስቆጠሩት ከ1100 በላይ አባወራዎች እና አማወራዎች መኖራቸውም ተጠቅሷል። እንዲሁም በሱዳን የተቀሰቀሰውን የእርስ በርስ ግጭት ተከትሎ ከ1200 በላይ የሚሆኑ እድሜያቸው እስከ 5 ዓመት የሚደርስ ህጻናት ከ65 በላይ ነፍሰ ጡር ሴቶች እና ከ24 በላይ አባወራዎች ወደ መጠለያ ጣቢያው መግባታቸውም ለማወቅ ተችሏል። በጎንደር ከተማ አቅራቢያ የሚገኘው በዚሁ ቀበሮ ሜዳ መጠለያ ካምፕ ውስጥ ከሚገኙ 3000 ገደማ ተፈናቃዮች ውስጥም ከ2100 በላይ የሚሆኑ ከትግራይ ክልል የተፈናቀሉ ናቸው የተባለ ሲሆን ቀሪዎቹ ከኦሮሚያ ክልል ወለጋ ዞኖች፣ ከቤኒሻንጉል ጉሙዝ ክልል መተከል ዞን፣ ከሱዳን እና ከአማራ ክልል የተለያዩ አካባቢዎች የተፈናቀሉ መሆናቸውም ተገልጿል። በመጠለያ ጣቢያው ከ150 በላይ ህፃናት ትምህርት የጀመሩ ቢሆንም የትምህርት ቁሳቁስ እጥረት በመኖሩ እና የትምህርት ክፍያ የሚጠየቁ ተቋማቶች በመኖራቸው ትምህርታቸውን እንዲያቋርጡ መገደዳቸውም ነው የተገለጸው። እንዲሁም በመጠለያ ጣቢያው የሚገኙ ሴቶች ተፈናቃዮች ለሴቶች የሚያስፈልጉ የንጽህና መጠበቂያ ቁሳቁሶች የሚያቀርብላቸው ባለመኖሩ መቸገራቸውም ተመላክቷል። ተፈናቃዮች መንግስት መቋቋም ይስጠንና ወደ አካባቢያችን መመለስ እንፈልጋለን የሚል ጥያቄ እያቀረቡ እንደሚገኝ ነው የተገለጸው። በሰሜን ኢትዮጵያው ጦርነት ሰበብ 99 ካህናት ሞተዋል ተባለ። በሰሜን ወሎ በነበረው ጦርነት ምክንያት ብዙ የህይወት የአካል ውድመትና የንብረት ውድመት መድረሱም ይታወቃል። ተመሳሳይ ውድመት በጎንደር በዋግና በአፋር መድረሱም አይዘነጋም። በሰሜን ወሎ በሚገኙት ቆቦ ከተማ፣ ራያ ቆቦ ወረዳና ግዳን ወረዳን ጨምሮ በአጠቃላይ በዞኑ ባሉ ወረዳዎች በጦርነቱ የ99 ካህናት ህይወት ቀጥፎ 51ን የአካል ጉዳተኛ አድርጓቸዋልም ተብሏል። የሰሜን ወሎ ሀገረ ስብከት ድጋፍ አሰባሳቢ ኮሚቴ ግንቦት 5 ቀን 2015 ዓ.ም በሰጠው ጋዜጣዊ መግለጫም ይህንኑም አረጋግጧል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በሰጡት በዚሁ መግለጫ ላይም የሀገረ ስብከቱ አብያተ ክርስቲያናት መዋቅሩን ጠብቀው ለማስቀጠል አዳጋች ሁኔታ ላይ ይገኛሉ ብለዋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በኮቪድ-19 ወረርሽኝ እና በሰሜን ኢትዮጵያ ጦርነት ብቻ ከሰሜን ወሎ ሀገረ ስብከት ምዕመናን ልታገኘው የሚገባ ከ289,000 ብር በላይ ገንዘብ ማጣቷንም ገልጸዋል። በዚህም የተነሳ 182 ቤተክርስቲያኖቿ የወደሙባት ቤተክርስቲያኗ ገቢዋ ተቋርጧልም ብለዋል። እንደ አቡነ ኤርሚያስ ገለጻ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰሜን ወሎ ሀገረ ስብከት ለሚገኙ ጽሕፈት ቤቶች እና አጥቢያተ ቤተክርስቲያን አገልጋዮች ደሞዝ መክፈልም ተስኗታልም ብለዋል። ለችግሩ መፍትሄ ሆን ዘንድ ሰኔ 25 ቀን 2015 ዓ.ም ከቀኑ 6 ሰዓት ጀምሮ አዲስ አበባ በሚገኘው ሚሊኒየም አዳራሽ የድጋፍ ማሰባሰቢያ መርሃ ግብር ተዘጋጅቷልም ተብሏል።